ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች የኢምብሪዮሎጂ ክላሳችን ቀጥሏል። እንግዲህ በባለፈው ኢምብሪዮሎጂ ዊክ 1 የመጀመሪያው ሳምንት ከፈርቲላይዜሽን ጀምረን እስከ ኢምፕላንቴሽን ያለውን አይተናል። ዛሬ ደግሞ ዊክ 2 የሁለተኛው ሳምንት ላይ ምን አይነት የጽንስ እድገት ይኖራል፣ ማህፀን ላይ ከመጣ በኋላ ጽንሱ ምን አይነት ለውጦችን እናያለን በሁለተኛው ሳምንት የሚለውን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ፣ አመሰግናለሁ። ሶ በባለፈው ሳምንት ፈርቲላይዜሽን ወይም ጽንስ ከአምፑላ ኦፍ ፋሎፒያን ቲዩብ እንደሚፈጠርና ዘን ሲንግል ሴል የተፈጠረችው ሲንግል ዛይጎት ከአንድ ቀን በኋላ ወይም በ24 ሰዓት ውስጥ ወደ ሁለት ሴል ኤቱ ሴል ዛይጎት ትሆናለች። ዘን በሁለተኛው ቀን ወደ 4 ሴል፣ ወደ 8 ሴል በሶስተኛው ቀን፣ ዘን በአራተኛው ቀን ወደ 16 ሴል ኤምብሪዮ ትቀየራለች። ሶ ይሄ 16 ሴል ያላት ኤምብሪዮ which is called ሞሩላ የሚል ስም እንዳላት አይተናል። and again ወደ 32 ሴል ሌቭል ስታድግ ደግሞ ብላስቶሲስት ትባላለች ማለት ነው። ብላስቶሲስት ወደሚባለው ስቴፕ ታደርጋለች። ስለዚህ ይሄ ሲንግል ሴል የተፈጠረችው ዛይጎት እንደዚህ ወደ መልቲፕል ሴል ወደ ሆነ ስትራክቸር ስትቀየር ፕሮሰሱ which is called ክሊቬጅ እንደሚባል አይተናል ማለት ነው። ሶ የመጀመሪያው ሳምንት በዚህ መልኩ ሴሎች እየተባዙ እዚህ ከደረሱ በኋላ በስድስተኛው ቀን ማህፀን ግድግዳ ጋር መጥቶ የተፈጠረው ጽንስ ይጣበቃል ማለት ነው። ሶ በስድስተኛው ቀን ከዛ በኋላ ከሰባተኛው ቀን ጀምሮ ዊክ 2 ነው አይደል? በሁለተኛው ሳምንት ከማህፀን ጋር ከመጣ በኋላ ጽንሱ ምን አይነት የእድገት ደረጃዎችን ያሳያል የሚለውን ደግሞ እናያለን ማለት ነው። ሶ ዊክ 2 የሚጀምረው በኢምፕላንቴሽን ነው። ኢምፕላንቴሽን ማህፀን ጋር መጥቶ የመጣበቅ ፕሮሲጀር which is called ኢምፕላንቴሽን ይባላል። በሁለተኛው ሳምንት የጀመረው ኢምፕላንቴሽን መጨረሻው ላይ ኢምፕላንቴሽን ሙሉ ለሙሉ ይጠናቀቃል ማለት ነው። ምን እንደሚመስል እናያለን። ሶ ጽንስ እዚህ ከደረሰ በኋላ እንዳልኳችሁ መሃሉ ምንድነው ክብ የነበረው ሰርኩላር የሆነ ሺፕ ነው ያለው። እዚህም ጋር እንዳየናቸው የኢምብሪዮ ሴሎች ኖርማል ኤግ ወይም እንቁላል ላይ ነው አይደል ጽንሱ የሚፈጠረው። ስፐርም ከገባ በኋላ ራሷ እንቁላሏ ነች ወደ ሙሉ ሴል ተቀይራ እየተባዛ የምትሄደው ማለት ነው። እና ሳይዙንም እንደምታዩት ሳይዙ የኢምብሪዮ ወይም የተፈጠረው ጽንስ ሳይዝ እስከ አምስተኛው እስከ ስድስተኛው ቀን ብዙም አይጨምርም ማለት ነው። እና በዛው ባለበት ሳይዝ ነው ሴሎች እዛው እየተባዙ ቁጥራቸው እየበዛ የሚሄደው። ሴሎች ሳይዛቸው እያነሰ ቁጥራቸው እየበዛ ይሄዳል። ስለዚህ እነዚህ አንድ ላይ ይሄ የተጠቀጠቁ ወይም የተጠጋጉ ሴሎች ስማቸው ኮምፓክሽን ይባላል። ፕሮሲጀሩ ኮምፓክሽን፣ መባዛቱ ደግሞ ክሊቬጅ ይባላል ማለት ነው። ስለዚህ የእንቁላል ሽፋን ወይም ዞና ፔሉሲዳ ነው ማለት ነው። ሸፈኑ የሚይዛቸው ሁሉንም ማህፀን ጋር ከመጡ ከተጣበቁ በኋላ ወይም ደግሞ የተፈጠረው ጽንስ ማህፀን ግድግዳ ጋር ሙሉ ለሙሉ ከገባ ወይም ኢምፕላንት ከሆነ በኋላ ነው ይቺ የእንቁላል ሽፋን የሚጠፋው እና ሙሉ ስትራክቸሩ የሚያድገው ማለት ነው። እስከዚህ ጊዜ ድረስ ግን ዞና ፔሉሲዳ ወይም ደግሞ የእንቁላል ሽፋን እስከዚህ ድረስ አለ ማለት ነው። እዚህ በኋላ ግን ዲጀነሬት እየሆነ ይሄዳል። ምክንያቱም ፈርቲላይዜሽን በሚፈጠርበት ጊዜ ሪሊዝ የተደረጉ ከስፐርም ላይ የወጡ ሃይድሮሊቲክ ኤንዛይሞች ዞና ፔሉሲዳን ስሎውሊ ነው ዲግሬድ እያደረጉ የሚጨርሷት እና መጨረሻ ላይ ዞና ፔሉሲዳ ምን እያደረገ እያለቀ ይሄዳል። እና አንዱ አድቫንቴጁም እንደውም የዞና ፔሉሲዳ which prevents early implantation በቀላሉ መጥቶ እንዳይጣበቅ ማድረግ ጊዜውን እንዲጠብቅ ለማድረግም ያገለግላል ማለት ነው። ሶ ማህፀን ላይ ስድስተኛው ቀን ከደረሰች በኋላ ጽንስ እንግዲህ ፓርቶች አሏት። እንደምታዩት ሴሎች እየተባዙ ይሄዳሉ። ውስጥ ላይ ያሉ ሴሎች እየተባዙ ይሄዳሉ። ውስጥ ላይ ፍሪ ስፔስ ይፈጠራል። ፍሉድ ፊልድ የሆነ ፍሪ ስፔስ ይፈጠራል። ኦፍ ኮርስ 33 ሴል ስቴጅ ከደረሰ ጀምሮ ፍሪ ስፔስ ውስጥ ይፈጠራል። ስለዚህ ያ ፍሉድ የሆነ ስቴት ብላስቶሲስት ካቪቲ ይባላል ማለት ነው። መጨረሻ ዩልክ ሳክ ምናምን እያልን የምንጠራው ማለት ነው። ኤክስትራ ኤምብሪዮኒክ ካቪቲ። ሶ ሴሎቹ ሁለት ፓርቶች እናያለን ማለት ነው። ውስጠኛው ፓርት ውስጠኛው ይሄ ሴሎች ውስጠኛው ያሉበት ፓርት which is called ኤምብሪዮ ብላስት ይባላል። ውስጠኛው ክፍል ኤምብሪዮ ብላስት ይባላል። ዙሪያውን ሰርክል የሚይዙት ደግሞ ሰርክል የሚሰሩት ሴሎች ደግሞ which is called ትሮፎብላስት ይባላሉ። ትሮፎብላስት ባለፈም እንዳየነው ቃላቶቹ ራሱ ኤምብሪዮ ብላስት ማለት ኤምብሪዮ ማለት ጽንስ ወይም ሺል ማለት ነው። ብላስት ደግሞ ፎርሚንግ ልጁን ወይም ጽንሱን የሚሰሩ ሴሎች እነዚህ ውስጥ ያሉት ናቸው which is called ኤምብሪዮ ብላስት ሴልስ ይባላሉ። ሌላው ትሮፎ ደግሞ ትሮፊክ ፊዲንግ ወይም ኒውትሪሽን ማለት ነው። ብላስት ደግሞ ፎርሚንግ ስለዚህ የህፃኑን ምግብ ለማቅረብ ወይም ደግሞ ለምግቡ ሲስተም የሚሰሩ ሴሎች ደግሞ which is called ትሮፎብላስትስ ይባላሉ። ዘንድ በስድስተኛው ቀን መጥቶ የተጠበቀው በሰባተኛው እና በስምንተኛው ቀን በማህፀን ግድግዳ ማለት ይጀምራል መግባት ይጀምራል። ፓርሻሊ ኢምቤድድ ኢን ዘ ኢንዶሜትሪያል ዎል በስምንተኛው ቀን ወደ ውስጥ መግባት ይጀምራል ማለት ነው። ወይም ደግሞ ወደ ማህፀን ግድግዳ ወደ ውስጥ መስጠም ኢምቤድ መሆን ይጀምራል ማለት ነው። ዘንድ ኢምቤድ በሚያደርግበት ሰዓት እነዚህ ትሮፎብላስት ሴሎች ዙሪያውን ያሉ ሴሎች እንደምታዩቸው እነዚህ ዙሪያውን ያሉ ሴሎች እየተባዙ ይሄዳሉ በፍጥነት ማለት ነው። በፍጥነት እየተባዙ ሲሄዱ እንደምታዩቸው የማህፀን ግድግዳ ምን ያደርጉታል እንደ መውረር ማለት ነው። ጀስት ወደ ውስጥ ኢንቬድ እያደረጉት ይሄዳሉ።
እና በሁለት ግሩፕ ይከፈላሉ እነዛ ሴሎች ማለት ነው። በጣም ወደ ማህፀን ግድግዳ ውስጥ የሚገቡት ሴሎች is called ሲንሲዮትሮፎብላስትስ ይባላሉ። ሲንሲዮትሮፎብላስትስ ዘን ከዙሪያው ላይ ወይ ደግሞ ጽንሱን ዙሪያውን ከቡ የሚይዙት ወደዚህ ቀረብ ያሉት ደግሞ ዙሪያ ጽንሱ በኩል ያሉት ውጭኛው ሽፋን ትሮፎብላስት ሴሎች ደግሞ ሳይቶትሮፎብላስትስ ይባላሉ። ሳይቶትሮፎብላስትስ ሳይቶ ማለት ሴልስ ማለት ነው። ትሮፎ ፊዲንግ ብላስትስ ደግሞ ፎርሚንግ ስለዚህ የሴሎችን ምግብ የሚያዘጋጁ እንደማለት ነው። ሲንሲዮትሮፎብላስት የሚባሉት ደግሞ ሲን ፊውዥን ነው አይደል? ሲንክ SYN ፊውዥን አንድ ላይ ይሆኑ ሲንሲዮትሮፎብላስትስ። እነዚህ የማህፀን ግድግዳን የማህፀኑን ግድግዳ ሞር እየወረሩት የሚሄዱት ወደ ውስጥ እየተስፋፉ የሚሄዱ ሴሎች ሲንሲዮትሮፎብላስትስ ይባላሉ። they are multinucleated የሆኑ የሆነ well formed የሆነ ሴል ሜምብሬን የሌላቸው ናቸው። ስለዚህ ሳይቶትሮፎብላስት ሴሎች እየተባዙ ሲሄዱ እነዛ ሴሎች ወደ ምን ይቀየራሉ ማለት ነው? ወደ ሲንሲዮትሮፎብላስትስ ማለት ነው። እየተባዙ ይሄዳሉ። ስለዚህ ሲንሲዮትሮፎብላስቶች ከሳይቶትሮፎብላስት ሴልስ የተገኙ ናቸው ማለት ነው። እነዚህኞቹ well formed የሆኑ actively mitotically divide የሚደረጉ mononucleated cells ናቸው። mononucleus ሲንሲዮትሮፎብላስቶች ግን መልቲ ኒውክሊየትድ ናቸው። ብዙ ኒውክሊየቶች አንድ ላይ የተጣበቁ የራሳቸው የሆነ ሴል ሜምብሬን የሌላቸው ማለት ነውና ዋና ጥቅማቸውም የእናትየውን የማህፀን ግድግዳ እየቦረቦሩ የብለድ ሲስተም ከህፃኑ ጋር እንዲፈጠር ማድረግ ነው ዋና ስራቸው ማለት ነው። ዞሮ ዞሮ መጨረሻ ላይ የመጨረሻ ጎላቸው የምግብ ሲስተምን ከእናትየው ጋር ጽንሱ እንዲያገኝ ማድረግ ነው ማለት ነው። ስለዚህ ጽንሱን ሸፍነው የሚይዙ ሴሎች እነዚህ ትሮፎብላስቲክ ሴሎች በሁለት ይከፈላሉ ማለት ነው። ሳይቶትሮፎብላስትና ሲንሲዮትሮፎብላስት እነዚህን መርሳት አያስፈልግም። ጽንሱ ከውስጥ ያለው ደግሞ እንደብተቱ ውስጥ ላይ ያለው ጽንሱ ፓርት ኤምብሪዮ ብላስት ያለው ውስጥ ላይ ያለው ፓርት እንደዚሁ ወደ ሁለት ግሩፕ ይከፈላሉ። ሴሎች እየተባዙ ሲሄዱ ወደ ላየርስ እየተከፈሉ ይሄዳሉ ማለት ነው። ታችኛው ላየር እንደምታዩት እዚህ ጋር ወደ ታችኛው ስፔስ ያለው ወይም እዚህ ጋር በቀይ ከለር የጻፍኩት ማለት ነው which are called ሃይፖብላስትስ ይባላሉ። ሃይፖ አንደር አይደል? እንደምታዩት ኤክስትራ ኮሎቢክ ካቢቲ ያለው ይሄኛው ዘን ወይም ብላስቶሲስቲክ ካቢቲ ማለት ነው። ወደዚህ በኩል ያሉት እነዚህ ታችኞቹ ቀይ መስመር ያሉት ኪዩቦይዳል ሴሎች ናቸው። ኪዩቦይዳል ሴልስ which is called ሃይፖብላስትስ ይባላሉ። ስለዚህ ኤምብሪዮሊክ ሌየሩ ራሱ ኤምብሪዮብላስት ወደ ሁለት ላይ ይከፈላል። ሃይፖብላስትስ ታችኞቹ መስመር ማለት ነው። ኪዩቦይዳል አራት ጎን አይነት ቅርጽ ያላቸው ሴሎች ናቸው። ወደ ላይ በኩል ያሉት ኮለመናር ሴልስ ናቸው። ኮለመናር ሴልስ ማለት ቁመታቸው ከወርዳቸው የሚበልጥ ማለት ነው። ረጅም ሾጣጣ አይነት ቅርጽ ያላቸው which is called ኮለመናር ሴልስ on the upper side of the embryo which is called ኤፒብላስትስ ይባላሉ። ኤፒ ማለት አባብ አይደል? ኤፒብላስትስ ዘን በኤፒብላስት እና በትሮፎብላስት መካከል ከላይ አዲስ ስፔስ ይፈጠራል። አዲስ ፍሪ ስፔስ አለ። የፍሪ ስፔስ which is called amniotic cavity ይሆናል። እየሰፋ ሲሄድ amniotic cavity የሚሆነው ነው ማለት ነው። ስለዚህ ኤምብሪዮ በሁለተኛው ሳምንት ወደ ሁለት ግሩፕ ይከፈላል ማለት ነው። that is called ባይላሚናር ዲስክ ይባላል ማለት ነው። ይሄ የዚህኛው ሳምንት ዊክ 2 ኦር ዊክ ኦፍ 2 ይባላል። ሰከንድ ዊክ ኢዝ ኮልድ ዊክ ኦፍ 2። ጽንሱ ወይም ኤምብሪዮኒክ ፓርቱ ወደ ሁለት ላየር ወደ ሁለት ዲስክ የሚቀየርበት ነው which is called ባይላሚናር ዲስክ፣ ባይላሚናር ጀርም ዲስክ ወይም ደግሞ ባይላሚናር ኤምብሪዮኒክ ዲስክ ይባላል። እና የሁለተኛው ሳምንት ከሚታወቅባቸው አንዱና ዋናው ነገር ይሄ ኤምብሪዮ ወደ ሁለት ላየር ይቀየራል ማለት ነው። ኤፒብላስት እና ሃይፖብላስት እንደገና ትሮፎብላስትም አገን ወደ ሳይቶ ትሮፎብላስት እና ወደ ሲንሲዮ ትሮፎብላስት ይከፈላል ማለት ነው። ዘን በዘጠነኛው ቀን ለምሳሌ በዘጠነኛው ቀን በመናይበት ሰዓት ጽንሱ ሞር ወደ ማህፀን ግድግዳ ይገባል ማለት ነው። ሞር ወደ ውስጥ ኢምቤድ እያደረገ ይገባና የገባበት ምልክቱ በምን ይዘጋል? በፋይብሪን ኮአጉሉም በሚባል ፕሮቲን ይዘጋል ማለት ነው። ያ ማለት ወደዚህ በደንብ ወደ ውስጥ በገባ ቁጥር የገባበት ፓርት ወደ ማህፀን ግድግዳ ሲገባ ጽንሱ የገባበት ፓርት ምን ይሆናል? ይዘጋል በፕሮቲን ማለት ነው። በዘጠነኛው ቀን በፋይብሪን ኮአጉሉም ፕሮቲን ከቨር ይደረጋል ማለት ነው። ይሄ በዘጠነኛው ቀን የሚከሰት ነገር ነው። እንደገና ላይኒንግ ኦፍ ኤክስትራ ኮይሎሚክ ለምሳሌ ውስጠኛቸው ኤፒብላስት ብያቸዋለሁ። ከኤፒብላስት የተነሱ ሌሎች ይሄኛውን ኤክስትራ ኮይሎሚክ ካቢቲን ላይን የሚያደርጉ ሴሎች ይራባሉ ማለት ነው። ለምሳሌ እዚህ ስዕሉ ጋር እንደምናየው ከኤፒብላስት እየተነሱ ዙሪያውን የኤክስትራ ኮይሎሚክ ካቢቲን ወይም ዩልክ ሳልክ የሚባለውን የሚከቡ ሴሎችም እየተባዙ ሜምብሬኑን ላይን ማድረግ ይጀምራሉ ማለት ነው። በዘጠነኛው ቀን ይሄ ነገር ይከሰታል ማለት ነው። በ11ኛው እና በ12ኛው ቀን እንግዲህ ከሁለተኛው ሳምንት በ11ኛው እና በ12ኛው ቀን ኮምፕሊትሊ ጽንሱ ወይም ኤምብሪዮ ማህፀን ግድግዳ ላይ ኮምፕሊትሊ ኢምቤድ ይሆናል፣ ይገባል፣ ይቀበራል ማለት ነው። ደግሞ ኢምፕላንት ይሆናል ማለት ነው። እንግዲህ ኢምፕላንቴሽን ያልኳችሁ ሁለተኛው ሳምንት ላይ ነው ፕሮሰሱ የሚያልቀው ማለት ነው።
ሙሉ ለሙሉ ማህፀን ግድግዳ ውስጥ ወደ ውስጥ ይገባል ማለት ነው። ሙሉ ለሙሉ እንግዲህ እንደዚህ ለማድረግ እንዳልኳችሁ እነዚህ ሴሎች ኃይለኛ ሚና አላቸው። ሲንሲዮትሮፎብላስት የማህፀን ግድግዳን እየቦረቦሩ ጽንሱ በደንብ ወደ ውስጥ ኢምፕላንት እንዲያደርግ የሚያደርጉ ስፔሻል ሴሎች ናቸው ማለት ነው። ሲንሲዮትሮፎብላስትና ሳይቶትሮፎብላስቶች እንደምታያቸው እዚህ ጋር እየተባዙ የማህፀን ግድግዳን እየቦረቦሩ ስፔስ እያገኙ የእናትየውን ደም ወደ ጽንሱ እንዲመጣ እያደረጉ ወደ ውስጥ ጽንሱ እንዲገባ ያደርጉታል ማለት ነው። እና በ11ኛው እና በ12ኛው ቀን ሙሉ ለሙሉ ጽንሱ ወደ ውስጥ መግባት ይጀምራል። ወይም ደግሞ ኮምፕሊትሊ ኢምቤድድ ከሆነ በኋላ የማህፀን ግድግዳ ላይኒንጉ ራሱ ይሄ ሰርፌስ ኢፒቴሊየሙ ምን ይሆናል ማለት ነው? ይገጥማል ማለት ነው። ፕሮቲን የነበረው ቀጥታ ወደ ኢፒቴሊየም ይቀየራል ማለት ነው። ሙሉ ለሙሉ ወደ ውስጥ ይገባል። ሶ ጽንሱ ሙሉ ለሙሉ ወደ ዩትራይን ወል ወደ ማህፀን ከገባ በኋላ አንድ ቬሪ ኢምፖርታንት የሆነ ሪአክሽን ይካሄዳል ማለት ነው። እነዚህ ሴሎች እነዚህ ሲንሲዮትሮፎብላስት የሚባሉት የማህፀን ግድግዳ እየቦረቦሩ ማለት ነው ስፔሶች ይፈጥራሉ ማለት ነው። እነዚህ የሚፈጥሩት ስፔስ which is called ሳይኖሶይድስ ይባላል። ሳይኖሶይድስ የማተርናል ብለን ስፔስ ክፍት ክፍት ይፈጥሩታል ማለት እዚህ ጋር ስፔስ ስፔት ይፈጥሩና that is called ምን ይባላል ሳይኖሶይድስ። እዚህ ጋር ስዕሉ ጋር እንደምታዩት ሳይኖሶይዶች ይፈጠራሉ ማለት ነው በሳይቶትሮፎብላስትስ። እንደገና ደግሞ በሲንሲዮትሮፎብላስትስ ማተርናል ሳይኖሶይዶች ይፈጠራሉ፣ በሳይቶትሮፎብላስት ደግሞ ላኮናር ስፔስ ኦፍ ኢንዶሜትሪየም ይፈጠራል ማለት ነው። ስለዚህ እነዚህ ሁለቱ ምንድነው የእናትየውን ደም ወደ ጽንሱ እንዲመጣ ያደርጉታል ማለት ነው። which is the first stage of utero placental circulation ይባላል። utero placental circulation ማለት የማህፀንና ጽንሱ ግንኙነት ይጀምራል፣ ብለድ ሰርኩሌሽን ይጀምራል ማለት ነው። ሶ እንግዲህ ሙሉ ለሙሉ እንደዚህ ኢምፕላንትድ ከሆነ ጽንሱ ወደ ማህፀን ግድግዳ ከገባ በኋላ የማህፀን ምን ይሆናል ባህሪው? ከፍተኛ የሆነ የደም ፍሰት ይኖራል ወደ ማህፀን። የማህፀን ግድግዳዎቹ ማበጥ መቆጣት ነገር ይጀምራል። እና እንደዚህ አይነት የሚካሄዱ ሪአክሽኖች በሙሉ which is called decidual reactions ይባላሉ። decidual reaction ጽንስ ማህፀን ጋር ሲጣበቅ የሚፈጠር የማህፀን ሪአክሽን which is called decidual reaction sometimes decidua ማለት ጽንስ የያዘ ማህፀን ማለት ነው። decidua ሶ እንደዚህ አይነት ሪአክሽኖች ኤክስፕሌስ ይደረጋሉ ማለት ነው። እንግዲህ በ13ኛው ቀን መጨረሻ እንግዲህ ወደ ሁለተኛው ሳምንት መጨረሻ ጋር እየደረስን ነው። በ13ኛው ቀን ምን ይካሄዳል? ሙሉ ለሙሉ ኢምፕላንት ዶናል ጽንሶ ማህፀን ጋር ተጣብቋል ወደ ውስጥ ማለት ነው። ሰምታይምስ በ13ኛው ቀን ምን ሊከሰት ይችላል? አንደኛ እንዳልኳችሁ ከፍተኛ የሆነ የደም ፍሰት ይኖራል ማህፀን ላይ እና ይሄ ኢምፕላንት ያደረገበት ሳይት በደንብ ሂል ካላደረገ ካልዳነ ከዚህ ከኢምፕላንት ያደረገበት ሳይት ላይ ብሊዲንግ ሊፈጠር ይችላል ማለት ነው። ብሊዲንግ በ13ኛው ቀን ማለት ኦልሞስት 28 ቀን ባታረግዝ ኖሮ ቀጣይ የወር አበባ የሚመጣበት ጊዜ አካባቢ ማለት ነው። እና አንዳንዴ እርግዝና ተፈጥሮ እንኳን በዚህኛው ቀን እዚህ ኢምፕላንቴሽን ሳይት ላይ ትንሽ ብሊዲንግ ሊኖር ስለሚችል እንደ ወር አበባ አይነት ፈሳሽ ላይ ይችላል ማለት ነው። እና ይሄ ፕሬግናንሲ ብሊዲንግ ይባላል። ልክ እንደ ወር አበባ ብዙ ብሊዲንግ አይደለም፣ ግን ትንሽ የሆነ ብሊዲንግ ያሉ ያር ግን ነፍሰ ጡር የሆኑ ሰዎች አንዳንዴ የሚያዩት ብሊዲንግ ነው። እና አንዳንዴ ኮንፊውዝ ያደርጋቸዋል መቼ እርግዝና እንደተፈጠረ እርግዝና እንደተፈጠረ አንዳንድ ሰዎች ኮንፊውዝ የሚያደርጋቸው ይሄ ነው። ኢምፕላንት እያደረገ ጽንሱ ኢምፕላንት እያደረገ ኦልሬዲ እያደገ ባለበት ሲቹዌሽን የማህፀን ግድግዳ ጋር ትንሽ በሚወጣ ደም የወር አበባ ያዩ መስሎ አንድ ወር ሊሳሳቱ ይችላሉ ማለት ነው ያረገዙበት ፔሪየድ ላይ። እና በ13ኛው ቀን እንደዚህ አይነት ብሊዲንግ ሊኖር ይችላል ማለት ነው። ሶ የመጨረሻው እንግዲህ የሰከንድ ዊክ የመጨረሻው ቀኖች 13ኛው እና 14ኛው ቀኖች ናቸው። እና በዚህ ጊዜ የሚካሄዱ ምንድን ናቸው? በዋነኝነት የሁለተኛው ሳምንት መጨረሻ ላይ ምንድን ነው ኢምፕላንቴሽን ሙሉ ለሙሉ ኮምፕሊት ያደርጋል፣ ጽንሱ ሙሉ ለሙሉ ኢምቤድ ያደርጋል ማለት ነው። ዩተሮ ፕላሴንታል ሰርኩሌሽኑ ጀምሯል። ጽንሱ ከእናትዮ ማህፀን ግድግዳ ጋር ከእናትዮ ደም ሲስተም ጋር የግንኙነቱን ይጀምራል ማለት ነው። እዚህ ስዕሉ ጋር እንደምታዩት ሜሶደርሞችም ዴቨሎፕ መሆን ይጀምራሉ። ሌላው ቤዚክ ኮንሰፕት አት ዘ ኤንድ ኦፍ ሰከንድ ዊክ በሁለተኛው ሳምንት እነዚህ ሲንሲዮትሮፎብላስት የሚባሉት ዘይ ስታርት ቱ ሴክሬት ኤ ሆርሞን ኮልድ ኤችሲጂ ሂውማን ኮሪዮኒክ ጎናዶትሮፊክ የሚባለውን ኤችሲጂን ፕሮዲውስ ማድረግ ይጀምራሉ በሁለተኛው ሳምንት መጨረሻ ላይ ማለት ነው። ይሄ ኤችሲጂ ፕሬግናንሲን መኖር አለመኖሩን ቼክ ማድረጊያ ሆርሞን ነው። በሁለተኛው ሳምንት ለምሳሌ ይሄ ኤችሲጂ ሆርሞን መመረት ሲጀምር በደምና በሽንት ሰርኩሌት ስለሚያደርግ ሴቶች በቀላሉ በሽንታቸው ላብራቶሪዎች ቼክ አድርገው ኤችሲጂ ሆርሞን ነው ማለት ነው እርግዝና መኖሩን የሚያረጋግጡ። ሶ ሲንሲዮትሮፎብላስትስ የሚባሉት በሁለተኛው ሳምንት መጨረሻ ላይ ኤችሲጂ ሆርሞን ማምረት ይጀምራሉ ማለት ነው። ይሄ ኤችሲጂ ሆርሞን ጥቅሙ ምንድን ነው? አንደኛ እዚህ ጋር እንቁላል ስትወጣ በፊት የእንቁላል ሽፋን የነበረው ኮርፐስ ሉቴም ነበር አይደል? የእንቁላል ሽፋን የነበረው ኮርፐስ ሉቴም እንቁላል ከወጣች በኋላ ለሁለት ሳምንት ያክል ፕሮጀስትሮን ሆርሞን ያመርታል ለሁለት ሳምንት። ከዛ በኋላ ግን ምን ያደርጋል? ዲግሬድ ያደርጋል፣ ይሞታል ማለት ነው። ስለዚህ ፕሮጀስትሮን ሆርሞን ካቆመ ደግሞ የማህፀን ግድግዳ ምን ይሆናል? ይሄ ዌል ፎርምድ መሆኑ ይቀንሳል ማለት ነው። ስለዚህ
ይሄ ሳይቶትሮፎብላስቶች ኤክሲጅን ካመረቱ ይሄ ኤክሲጅ ሲግናል ይልካል ማለት ነው ወደዚህ ፕሮጀስትሮንን ማምረት እንዲቀጥል ማለት ነው። ፕላሴንታ እስከሚተካ ድረስ የምግብ እንሽርሽሪቱን የግድ ኤክሲጅ መመረት አለበት ማለት ነውና ኤክሲጅ ጥቅሙ አንደኛ ኮርፐስ ሉቲየም ኤስትሮጅንና ፕሮጀስትሮን እንዲያመርት ሜንቴን ማድረግ ነው ጥቅሙና ኤክሲጅም ማምረት ይጀምራል ማለት ነው። ይሄ ሲንሲዮ ትሮፎብላስትስ የሚባሉት ስለዚህ ሰመራይዝ ለማድረግ ያግር በሁለተኛው ሳምንት ኢምፕላንቴሽን ሙሉ ለሙሉ ኮምፕሊትድ የሚሆንበት ነው። ኤምብሪዮ ብላስት እና ትሮፎብላስት ሞር የሚያድጉበት ነው። ኤምብሪዮ ጽንሶ ደግሞ ወደ ባይላሚናር ዲስክ ወደ ሁለት ዲስክ የሚቀየርበት ነው። ቀጣይ ደግሞ እንዴት ወደ 3 እንደሚቀጥሉ እና ያለን ሜሶዶርማል ላየሮችም እንዲሁ ዴቨሎፕ መሆን ይጀምራሉ። ሌላ ኤክስትራ ኤምብሪዮኒክ ስትራክቸሮችም ዴቨሎፕ ይደረጋሉ በሁለተኛው ሳምንት። ለምሳሌ እንዳየነው እዚጋ አምኒዮቲክ ካቪቲ ያለ ከላይ ያለው ፓርት አይደል አምኒዮቲክ ካቪቲ ዴቨሎፕ ይደረጋል። አምኒዮን አምብላይካል ቬዚክል የሚወልክ ሳክ የሚባለው ፎርም ይደረጋል። ኮኔክቲንግ ስቶክ እና ኮሮኒክ ሳክ እንዲሁም ደግሞ ኮሮኒክ ቪላይ ስትራክቸሮች በሁለተኛው ሳምንት እነዚህ ሁሉ ዴቨሎፕ ይደረጋሉ ማለት ነው። ሶ ሲምፕሊ ባጭሩ እንደ ሳመሪ በሁለተኛው ሳምንት ጽንስ ላይ እንደዚህ አይነት እድገቶች ይከሰታሉ ማለት ነው። በዚህ ዙሪያ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ ዲስከስ እናደርግባችኋለን። ቀጣይ ደግሞ ወደ ቀጣይ ፕሮግረሶቹ ምን ይመስላል የሚለውን በቀጣይ ቪዲዮ የምናይ ይሆናል። ከኔ ጋር ስለቆያችሁ አመሰግናለሁ። ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። ለሌሎችም ይደርስ ዘንድ ሼር ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።